በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ። ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምን ቆይታችኋል? እንኳን ለዚች ቀን በሰላም በጤና ጠብቆ ፈጣሪያችን አደረሰን አደረሳችሁ። እንግዲህ የዛሬ የዕለተ አርብ የድምጸ ተዋህዶ የሬዲዮ ዝግጅታችንን ጀምረናል። እንግዲህ ከዕለቱ ፈጣሪያችን በረከት ረድኤት ያሳትፈን። የዛሬውን የድምጸ ተዋህዶ የሬዲዮ ዝግጅታችንን ከወንድማችን ከዲያቆን መሳይ ጸጋው በአማራ ብሔራዊ ክልላዊ መንግስት የዋግምራ ዞን የባህልና ቱሪዝም ቢሮ ኃላፊ ጋር የምናካሄድ ይሆናል። ከዲያቆን መሳይ ጋር ባለፈው እሁድ የትንሣኤ ዕለት የዋግ ህምራን ማህበረሰብ የበዓለ ትንሣኤና ትንሣኤን መሰረት አድርገው የሚከበሩ ህዝባዊ በዓላትን ምንነታቸውን እያየን ቆይተን እንደነበረ ይታወሳል። 3 ታላላቅ ህዝባዊ በዓላት መኖራቸውን ገልጾልን ነበረ ዲያቆን መሳይ። እኒህም እየኒቂላ እሹውዬና ሚሻዊንሾ እንደሚባሉ ገልጾልናል። ከነዚህ ከ3ቱ ደግሞ በ2ቱ ላይ ማለትም በእየኒቂላና በእሹውዬ ላይ ገለጻ አድርጎልን ነበረ። እንግዲህ ላልሰሙት ዛሬ ይህንን የሬዲዮ መርሃ ግብራችንን ለሚከታተሉ አድማጮቻችን እንዲያው ለመግቢያ ያክል አጠር አድርገን የ2ቱን በዓላት ምንነት እንግለጽላቸው፣ መቼ እንደሚከበሩ፣ እነማን እንደሚሳተፉባቸው አጠር አድርገን ለማስታወስ ያክል እንግለጽላቸው። ሌላውን ከዩቲዩብ ገብተው አድማጮቻችን ሙሉውን ይከታተሉታል ብለን እናስባለን። እንዲያው ለመንደርደሪያ ግን አጠር አድርገን የእነዚህ የ2ቱ በዓላት ስያሜ እና መቼ እንደሚከበሩ እነማን እንደሚሳተፉባቸው ገልጸን ወደ ሚሻሚሾ እንገባለን። እነዚህ በዓላት ባለፈው የተነጋገርንባቸው 2ቱ በዓላት ያው እየኒቅላ በወንዶች የሚከወን በዓል ነው። እሹውዬ ግን በሁለቱም ጾታዎች የሚከበር በዓል ነው። እሹውዬ ከግማሽ ጾም ከማዕከሉ ከደብረ ዘይት ጀምሮ እስከ ፋሲካ ቅዳም ስዑር ድረስ የሚከበር በዓል ነው። እየኒቅላ ደግሞ ከሐሙስ ሌሊት ጀምሮ የሚከበር በዓል ነው። ግን ቅድመ ዝግጅት አለው። ቅድመ ዝግጅቱ የዚህኛውም እየኒቅላም ከደብረ ዘይት ጀምሮ የሚከወን ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ የሚተርክ ነው። ያው በባህላዊ መንገድ የደረሰበትን መከራ ስቃይ ሁሉ እዛ በባህላዊ መንገድ ቤተክርስቲያን ውስጥ ከሚደረገው ስርዓት ውጭ እንግዲህ አካባቢያችን ያው ዋግ ኽምራ ዞን እንደሚታው 99.6% በዞን ውስጥ የኦርቶዶክስ ተዋህዶ ሃይማኖት አማኝ ነው እና አብዛኛው ማለት ይቻላል ሙሉ በሙሉ ባህሉ ከክርስትና ጋር የተያያዘ ነው። አመቱ ሙሉ የሚከውናቸው በዓላት ከዚህ ከመንፈሳዊ በዓላት ጋር ተያያዥነት ያላቸው ናቸው እና ይህም በዓል እንግዲህ አንዱ ነው። በበዓለ ትንሣኤ አካባቢ እየኒቅላ ማለት ነው የሚከወኑ በዓላት ናቸው እነዚህ። ሐሙስ ያልነው ያው ሐሙስ የእየኒቅላ ሐሙስ የሚጀመረው የእየኒቅላ በዓል ሐሙስ የጸሎተ ሐሙስ ቀን ማለት ነው። ከፋሲካ በፊት ያለው ሐሙስ አርብ ሌሊትም በስ ይቀጥላል ማለት ነው። ያው በዓሉ እስከ ዳግም ትንሣኤም ይቀጥላል በተለያየ ሁኔታ ውስጥ ሆኖ ማለት ነው። መልካም አድማጮቻችን፣ በዚህ ላይ ዲያቆን መሳይ ሰፋ ያለ ትንታኔ ባለፈው እሁድ በተላለፈው የድምጸ ተዋህዶ የሬዲዮ ዝግጅታችን ላይ ሰጥቶ ነበረ። እንደው ለማያያዝ ብለን ነው በእነዚህ 2ቱ ላይ አጠር ያለች መግለጫ ለማስታወስ ያክል ያቀረብ ነው። ስለዚህ በጉዳዩ ላይ ሰፋ ያለ ግንዛቤ መያዝ የምትሹ ከሆነ የዕለተ ሰንበት ሚያዝያ 16 ቀን የድምጸ ተዋህዶ የሬዲዮ ዝግጅታችንን ከዩቲዩብ ሄዳችሁ ማድመጥ ትችላላችሁ። እንግዲህ ዛሬ በልዩነት ደግሞ የሚሻሚሾን በዓል አከባበር የተመለከቱ መረጃዎችን ወንድማችን ዲያቆን መሳይ ጸጋው እየሰጠን መርሃ ግብራችንን እየመራንና ዝግጅቶቻችንን እያስተዋወቅን እንቆያለን።
እንግዲህ ከዚህ በማስከተል አንድ ዝማሬ እንሰማና የመምሬ እውነቱን ልዩ ዝግጅት እናደምጣለን። በዓለ ትንሣኤን መሰረት ያደረገ ዝግጅት ነው። የእነዚህን ሁለቱን ዝግጅቶቻችንን ዝማሬውንና የመምሬ እውነቱና ቤተሰቦቻቸውን ዝግጅቶቻችንን አድምጠን እንደገና ከዲያቆን መሳይ ጋር እንገናኛለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው በስማአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምሬ እውነቱ ፋሲካችን ክርስቶስ ነው። ክርስቲያኑ ቅጽረ ግቢ ካለው ደጀ ሰላም የትንሣኤን በዓል አስመልክቶ ጊዜ ለገዳቸው እጅ ላጠረባቸው ወገኖች ለተዘጋጀው የምሳ መስተንግዶ ከሚበላውም ከሚጠጣውም ተሰናፍቷል። መምሬ እውነቱ የንስሐ ልጆቻቸውን በማስተባበር በደስታ ቀን በበዓለ ትንሣኤ በማጣታቸው ያዘኑትን ያላቸውን በማካፈል ደስታቸውን ለመመለስ
ባዘጋጁት የበጎ ምግባር አገልግሎት የተሳተፉ የንሳ ልጆቻቸው ነጭ ለብሰው ለመስተንግዶ ከላይ ወደ ታች ከታች ወደ ላይ ሲሉ ከፊታቸው ገጽ ፈገግታን እያፈለቁ ነበር። የሚሰጥ በልግስና ይስጥ እንዲል ቃሉ ከባህሉ ድባብ ጋር ከለበሱት ነጭ ልብስ ጋር ተደምሮ ለተጋባዡ ምግቡን ሳያቀርቡ ያጠግቡ ነበር። መምሬ እውነቱ ነጭ ቀሚስ ከነጭ ካባ ጋር ለብሰው ጥምጣማቸውን ከራሳቸው አድርገው ነጭ ጭራን ይዘው ከደጀ ሰላሙ በር ቆመው የሚመጡትን እንግዶች እንኳን ደህና መጣችሁ በማለት ይቀበላሉ። አልፎ አልፎ ወደ አስተናጋጆቹ በመሄድ ደረሰ? ምን ጎደለ? ምን ስቀራችሁ? በማለት ይጠይቃሉ። እንግዶቹ ገብተው መስተንግዶ የሚያደርጉም መሰናዷቸውን መጨረሳቸውን ሲገነዘቡ ወደ ደጀ ሰላሙ ዘልቀው በመልካም ንግባራቸው ያወቋቸዋልና እንድንተኞቹ ከመቀመጫቸው ተነስተው ተቀበሏቸው። መምሪ እውነቱ በቅዱሳን ቁጭ በሉ አሉ። ከተዘጋጀላቸው መቀመጫ ተሰየሙ። ከደቂቃዎች በኋላ መስተንግዶ ክፍል እንግዶቹ በተቀመጡበት ቦታ ባሉበት የምሳ መስተንግዶውን ጀመሩ። ገበታው ቀረበ። መምሬ እውነቱ የማዕድ ጸሎት አድርሰው ምገባው ተካሄደ። መምሬ እውነቱ ከቦታ ቦታ እየተዘዋወሩ ብሉልን ጠጡልን እያሉ ፈገግታ በተሞላ ገጻቸው በአባታዊ ጡም ንግግራቸው የነዲያኑን ምግብ የተራበ ሆድ ብቻ ሳይሆን በሐዘን የተሰቀዘ ደስታን የተራበ ልባቸውንም ያጠግባሉ። በዓሉን አስመልክቶ ከተሰናዳው ምግብ ጠላውም ሁሉም ለነዲያኑ ቀረበ። ምገባው ተጠናቀቀ። ስብዓትና ቃለ ምዕዳን መስጠት ጀመሩ። ክርስቶስ ተንሥአ እሙታን በአብይ ኃይል ወሥልጣን አስሮ ለሰይጣን አጋዕዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም በታላቅና ኃይል በሥልጣኑ ሞትን ድል አድርጎ በተነሳ ሰይጣንን አስሮ አዳምን ነፃ ባወጣው ሰላምን ደስታን በሰጠን በአምላካችን ስም እንዴት አረፈዳችሁ አሉ። ታዳሚው ፈገግታ በተሞላ ገጻቸው ሐሴት በለበሰች ልባቸው እግዚአብሔር ይመስገን በማለት አጸፋውን መለሰ። በመሬ እውነቱ የነዲያኑን ደስታ ካንደበታቸው ብቻ ሳይሆን ከልባቸውም የፈለቀው የምስጋና ቃላት ሲሰሙ ደስታቸው ገደባጣ፣ ፈገግታቸው ጨመረ። አሜን ብለን እናመሰግነው ዘንድ በብርሃኑ ራን ያሳየን ፈጣሪ ይመስገን። በቸርነቱ መዋለ ጾሙን አስፈጽሞ ለብርሃነ ትንሣኤው አድርሶናልና እናመሰግነው ዘንድ የፈቀደልን አምላካችን ይመስገን። ይህች ዕለት ፈጣሪያችን ክርስቶስ በሞቱ ሞታችንን ገድሎ በትንሣኤው ትንሣኤያችንን ያበሰረበት የደስታችን ዕለት ናት። ጌታችን ባናገረው ትንቢት ባስመሰለው ምሳሌ መሰረት በቅዱስ መስቀል ላይ ተሰቅሎ
ደሞተልን በሶስተኛው ቀን መቃብር ክፈቱልኝ መግነስ ፍቱልኝ ሳይል በስልጣኑ ሞትን ድል አድርጎ ተነሳ። እኛም ሞተን በስብሰን እንደማንቀር አበሰረን። እንግዲህ ይህ ዕለት የፍስሐ ነውና ሐዘን ተወግዶልን ደስ ብሎን እናሳልፈው ዘንድ ደስታችን ከምንገልጥበት በዓላችንን ከምናደምቅበት አንዱ በሆነው መብልና መጠጥ እንዲህ በፍቅር ተሰባስበን እያከበርነው እንገኛለን። ይህን የሰላም ጊዜ ይህን የፍቅር ጊዜ የሰጠን ሰላማችን ፋሲካችን ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ይድረሰው። ምግብና መጠጥ ያፋቅራል፣ ያግባባል፣ ያቀራርባል። ስንቀራረብ ስንግባባ ደግሞ መፋቀራችን ይጠነክራል። ያኔ መተሳሰብ እንጀምራለን። ጥላቻ ተወግዶ አንዳችን ለአንዳችን እንቆማለን። ይህን ተገንዝበው እነዚህ ወገኖቻችሁ ያላቸውን አሰባስበው እንዲህ ያማረ ድግስ አዘጋጅተው ደስታችንን በካራ እናከብር ዘንድ በማለት ከእናንተ ወገኖቻችን ጋር የፋሲካን የትንሣኤን በዓል አክብረዋልና ፈጣሪ አክብራቸው፣ በወጣው ይተካላቸው። ያወቀበት ካለው ለሌለው እንዲያካፍላል፣ ያልዋሰበት የባሰበትን ይደግፍ እንዲል ቃሉ። ደስታቸውን አጋርተዋልና ቤታቸውን በበረከት ልባቸውን ባሴት ይሙላልን። እንግዲህ ወገኖቼ ለባህላችን ድምቀት መብልና መጠጡን እናዘጋጃለን እንጂ ይህ የደስታችን ልኬት የእርካታችን ጥግ ግን አይደለም። የእኛ ፋሲካችን፣ የእኛ ደስታችን፣ የእኛ ሰላማችን፣ የጥማችን እርካታው፣ የራባችን አዘጋጅ የክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። የጾማችን፣ የጸሎታችን፣ የስግደታችን ዓላማና ግቡ የተሰዋልንን የፋሲካችን ክርስቶስ ቅዱስ ሥጋውን መብላት፣ ክቡር ደሙን መጠጣት፣ ለምስጋና መበርታት፣ በበጎ ሥራ መገኘት ነው። የደስታችን ልኬት፣ የእርካታችን ጥጉ ዛሬ ለእኔ ደስታዬ እጥፍ ነው። ለእናንተ ይህን ማዕድ ያዘጋጁ ልጆቼ ቅዱስ ቁርባን ተቀብለዋል። ከእናንተም መሃል የሚያስፈልጋቸውን አሟልተውላቸው ለዚህ ክብር እንድትበቁ አድርገዋል። ይህ ነው እንግዲህ ደስታችን። ለዚህ ያበቃን ፈጣሪ ይመስገን። ወገኖቼ ጌታችን ሌባ በማይሰርቀው ብልና ዝገት በማያበላሸው መዝገባችሁ በሰማይ ይሁን የተባለው ይህ ነው እንግዲህ። አበው በብሂላቸው ገንዘብ ካንተ ጋር እንዲኖር አብሮህ ወደ ሰማይ ላከው በነዳይ ጭነህ ገንዘብ ካንተ ጋር
እንዲኖር አብሮህ በሰው ሆድ ቅበረው ባፉ ያገባህ ይላሉ። መዝገባችን በሰማይ እንዲሆን ችግረኞችን ምርዳት ይገባናል። ሌላው ወገኖቼ መስራት ለምትችሉ የሥራ ዕድሉን አመቻችተውላችኋል። አቅመ ደካማ የጤና እክል ላለባችሁ ደግሞ በየወሩ የሚያስፈልጋችሁን ነገር እንድታደርጉ የአቅማቸውን በማዋጣት በጀት አዘጋጅተውላችኋል። እግዚአብሔር ይባርካቸው። ስጡ ይሰጣችኋል ያለ ፈጣሪ አብዝቶ ይስጣቸው። ሌላው ከትንሣኤ እስከ ዳግማ ትንሣኤ ያለው ዕለት የራሳቸው ስያሜ አላቸው። ሰኞ ማዕዶት፣ ሽግግር ነፍሳት፣ ከሲኦል ወደ ገነት የተሻገሩበት፣ ማክሰኞ ቶማስ ትንሣኤውን ያመነበት፣ ረቡዕ አልዓዛር ጌታችን ከሙታን ያስነሳው መታሰቢያ፣ ሐሙስ ደግሞ አዳም ሐሙስ ይባላል። ጌታችን ከልጅ ልጅ ተወልጄ አድንሃለሁ በማለት ቃል ኪዳን የገባለት መታሰቢያ። አርብ ደግሞ ቤተ ክርስቲያን በደሙ እንደመሰረተልን የምንዘክርበት፣ ቅዳሜ ቅዱሳን አንስት ይባላል። ትንሣኤውን የገለጠላቸው እናቶቻችን መታሰቢያ። አምላካችን ይህን ውለታ ፍቅሩን እያሰብን እናከብር ዘንድ ይፍቀድልን። በዓሉን በዓለ ሰላም ያድርግልን። አሉ ስብሐት ተብሎ እንዳበቃ የንበል አቡነ ዘበሰማያት አሉ ጸሎቱ አበቃ ማዕዱ ተነሳ ሰጪውም ተቀባዩም ደስታን ተሞልተው ወደ ቤታቸው አመሩ። ፋሲካችን ክርስቶስ ነው። መምሬ እውነቱ መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው ዝማሬውንም መምሬ እውነቱና ቤተሰቦቻቸው የተሰኘው ዝግጅታችንንም አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን። ዲያቆን መሳይ ተመልሰን መጣን። እንግዲህ ከአድማጮቻችን ጋር የምንገናኝበት ነው። ሚሻ ሚሾ የተሰኘው በዓል ምንነቱን፣ መቼ እንደሚከበር፣ እነማን እንደሚሳተፉበት እናንሳ። እስኪ መጀመሪያ በዓሉ መቼ ይከበራል፣ እነማንስ ይሳተፉበታል የሚሉትን ሁለቱን ጥያቄዎች መልስልን። እንግዲህ በዓሉ በመጀመሪያ የሚከወኑ በሴቶች በእህቶች አማካኝነት ነው። ከህፃናት ጀምሮ እስከ ማግባታቸው በፊት ያሉ በሙሉ ይካተቱበታል ማለት ነው። እንግዲህ ከሌሎችም በዓላት እንግዲህ አብዛኛው ሰው የሚያውቀው ለምሳሌ ሻደይ በዓል አለ። በሴቶች ብቻ የሚከወን ሃይማኖታዊም ባህላዊም በዓል ነው። የእመቤታችን ትንሣኤ በማስመልከት ማለት ነው። ይህም ደግሞ ብዙ ያልታወቀ በዚህ በአርባ ጾም መጨረሻ ላይ በአርብ በተለይ ሐሙስና አርብ የሚከወን ባህላዊ ክዋኔ ነው። መነሻው ሃይማኖታዊ የሆነ ባህላዊ ክዋኔ ነው። ሚሻ ሚሾ የምንለው ማለት ነው።
እና ሴቶች በያም በየሰፈራቸው የተለየ ግሩፕ በመስራት ቀደም ብለው ይዘጋጁበታል። ከደብረ ዘይት ጀምሮ የሚዘጋጁበት ነው። አብረው ነው እንግዲህ ሲዘጋጁ፣ አብረው በቡድን ነው። አብረው የሚያስተዳድራቸው አንድ ሴት ትመረጣለች። ያችነት ሁሉንም ነገር እንግዲህ እዛ የሚከወኑትን ስነ ስርዓቶች ሁሉ በመሪነት የምትወጣው ማለት ነው። ሌሎቹም ያው የየራሳቸው የስራ ድርሻ ያላቸው ዜማ የምታወጣ ትኖራለች። እነዚህ የሚሰበስቧቸውን ነገሮች ደግሞ ስነ ስርዓት የምታስይዝ ትኖራለች። እና ያው የራሱ የሆነ ባህላዊ ፍልስፍና አለው በተለየ መንገድ ማለት እና በዓሉ እንግዲህ በሴቶች ነው የሚከወነው። የሚከወነው ደግሞ አርብ በስቅለት እና በጸሎተ ሐሙስ ነው። ያ ግን ይቀጥላል እስከ ዳግም ትንሳኤ ድረስ ይዘቱን እየቀያየረ ይቀጥላል ማለት ነው። መልካም እንግዲህ ከበራ ጊዜው ጋር በተያያዘ የእየንቅላና የሚሻሚሾ በዓል በተመሳሳይ ጊዜ ነው የሚከበሩት ማለት ነው። በተመሳሳይ ጊዜ ነው። ወንዶቹ ሚሻሚሾ የእየንቅላ ይጫወታሉ፣ ሴቶቹ ሚሻሚሾ ይጫወታሉ። በአንድ ጊዜ ነው። እሺ ጥሩ፣ እንመለሳለን ሌሎች ጉዳዮችን ይዘን እንደገና ከዚሁ በዓል አከባበር ጋር። የተወደዳችሁ አድማጮቻችን፣ በዋገምራ ማህበረሰባችን ውስጥ የበዓለ ትንሣኤ እንዴት ይከበራል? ከበዓለ ትንሣኤ ጋር ተያይዘው የሚከበሩ ግን ደግሞ ሃይማኖታዊ መሰረት ያላቸው ህዝባዊ በዓላት ምን ይባላሉ? እንዴትስ ይከበራሉ? እነማን በከበራ ውስጥ ይሳተፋሉ? የሚሉ አበይት ጥያቄዎችን ይዘን ከዲያቆን መሳይ ጸጋው የዋግምራ ዞን የባህልና ቱሪዝም ቢሮ ኃላፊ ጋር እየተወያየን ነው። ከውይይታችን ጠቃሚ ትምህርት፣ መልእክትና መረጃ እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ ከዚህ በማስከተል የመዝሙሮቻችንና ጉዳዮቻቸው ልዩ የበዓለ ፋሲካ የዝማሬ የግጥም የይዘት ትንተና እናቀርብላችኋለን። ባለፈው እሁድ አልቻለም ሞት ይዞ ሊያስቀረው ክርስቶስን የሚለው የማህበረ ቅዱሳን ዘማሪያን በካሴት ያስቀረጹት ዝማሬ ክፍል አንድ የግጥም የይዘት ትንተናን ተከታትለን ነበረ። ዛሬ ሁለተኛውን ክፍል እናደምጣለን። በዚሁ ውይይት ለተሳተፉት ለጋዜጠኛ ብሩክ በረደድና ለመምህር ሳሙኤል ታደሰ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ለዘማሪያኑም ዝማሬ መላእክት ያሰማልን። መዝሙሮቻችንና ጉዳዮቻቸው ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምፀ ተዋህዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው ቃል ያው ግልጽ ነው። ያው ክርስቶስ በሞቱ ሞታችንን ሻረ። እርሱ ሞቶ እኛ ህይወትን ሰጠን። ሞት ሰልጥኖብን የነበረውን የእኛ ሰውነትን እርሱ በመሞቱ ምክንያት ሞታችንን ሻረልን ነው። ሻረልን፣ አስቀረልን ሞታችንን። አሁን ምንድነው ሞት ብለን ስናስብ የስጋ ሞት እንደ ጠባሳ ነው የሚታየው። ለምሳሌ በሆነ ጊዜ ጉዳት የደረሰብን የሰውነት አካል ጠባሳ ያሳያል። ያ ጠባሳ አሁን ላይ ብንነካው ያመነ አያምም። ምንድነው ግን ያችን ጠባሳ ስንመለከታት ስናያት ያቺ የደረሰብንን አደጋ ነው የምናስታውሰው። ዛሬ ላይ የምናየው ሞት የምንለው በስጋችን ያለው ሞት እኛን የሚያጠፋ ሰው ከእግዚአብሔር በተለየ ጊዜ ይሞታል። ያው በነፍስ የሚሞተው ሞት ነው ትልቁ። በስጋ ግን ያለ ሞት ልክ እንደ ጠባሳ ምልክት ነው።
አዳም ዕፀ በለስን በልቶ የሞት ሞት ተፈርዶበት መውረዱን የምናስብበት ነው ማለት ነው። አሁን ላይ ሞት ነው። ምክንያቱም በአዲስ ኪዳን ጌታችን አምላካችን ኢየሱስ ክርስቶስ ሞታችንን ከሻረልን በኋላ ሞት እንደ ጠባሳ ነው የምናየው ማለት ነው። ሰው ሞትን ተሸክሞ ይሄዳል ይላል። እውነት ነው። መቼ እንደምንሞት ስለማናውቀው ማለት ነው። ጊዜያችንን ስለማናውቀው መቼ እንሞት መቼ እንጠራ አናውቀውም። በስጋ እንጠራለን። ይሄ ለማንም የማይቀር ነው። ሞት ለማንም የማይቀር ነው። ነገር ግን ይሄ ሞትን በክርስቶስ ትንሣኤ የተሻረ ስለሆነ ላመኑ ሰዎች እንደ ጠባሳ ይመለከቱታል እንጂ እንደ ህመም፣ እንደ ሰቆቃ፣ እንደ መከራ አይወትም ማለት ነው። ሰማዕትነት ቢቀበሉበት እኮ ክብር እኮ ነው። ስጋቸው እየተጎረደ አጥንታቸው እየተከሰከሰ ደማቸው እየፈሰሰ እንኳን ሰማዕታት ይህን ሲቀበሉ ራሱ ይህን በደስታ ነው የሚቀበሉት። ለምን? ይህ ሞት ትንሣኤ ያለው ደግሞ ህይወትም ስለሆነ ማለት ነው። ወደ ርስት ወደ ገነት የሚገባበትም ስለሆነ ማለት ነው። ጸጋ ልጅነትን እንግዲህ ርስት ገነትን ያገኘ ነው በክርስቶስ ትንሣኤው ነው። ስለዚህ ይህን የምናስብበት ነው ማለት ነው። ከዚህ አንጻር ምንድን ነው በላያችን ላይ የነበረ ሰልጥኖ የነበረ ሞት የተሻረው በክርስቶስ ነው። ክርስቶስ በሞቱ ሞታችንን ሻረ፣ ነፍሳትን አውጥቶ ሰይጣንን አሰረ። አሰሮ ለሰይጣን ነው የምንለው፣ አግአዞ ለአዳም የምንለው ይሄ ቃል ነው። በቃ ሰይጣን በቃ ታሰረ። 5500 ዘመን በሙሉ ሲቀጠቅጥ የነበረ ሲገዛ የነበረ ሰይጣን አሁን ምን ሆነ ነው? ታሰረ። በቃ ታሰረ። ማን አሰረው? ራሱ ባለቤቱ እግዚአብሔር አምላካችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል ወልድ ውሃድ ኢየሱስ ክርስቶስ በትንሣኤው አስሮልናል። ወደ ሲኦል ሄዶ ታስሯል ሰይጣን። በቃ በዚህ እኛ ነፃ ወጥተናል ነው። ስለዚህ ክርስቶስ በሞቱ ሞቱን ሻረልን፣ ነፍሳትን አውጥቶ ሰይጣንን አሰረ የሚለው ይህንን ቃል ነው የሚናገሩ። እስቲ ቀጥሎ አስንኝ እንያዝ። እዚሁ ላይ ቀጥሎ ያለ ነው የሲኦል እስር ቤት ባዶ ሆኖ ቀረ በትንሣኤው ብራ ሰላም ተበሰረ ነው የሚለን። እዚሁ አሁን ያነሱት ላይ ነው። አዎ እንግዲህ ምንድን ነው ቃሉ? ይሄ የሲኦል እስር ቤት ባዶ ሆኖ ቀረ ማለት ሲኦል ያ ወህኒ ቤት ማለት ነው። መታሰሪያ የቅጣት ቦታ ነው ሲኦል። ስለዚህ ክርስቶስ ሞቶ ወደዚያ ወደ ሲኦል ገብቶ ነፍሳትን ሁሉ ሲያወጣ ሲኦል ባዶ ቀረች፣ ተበረበረች። አስሮ ይዞ የነበረ ጠላት ተማረከ፣ ድል ተነሳ፣ ታሰረ። አሱ በግዞት ይዞ የነበረውን አዳምና የአዳምን ዘር በሙሉ ለቀቀ። እንግዲህ በደመ ማህተሙ ክርስቶስ ምን አደረገ ማለት ነው? ዋጀ ማለት እኮ ነው። ዋጀ። በሲኦል ያሉትን እኮ አበሰረ ብለን ስንናገር በሲኦል የነበሩ ነፍሳትን እኮ ሀብተ ወልድና ስመ ክርስትና ሰጥቶ አክብሮ ወደ ርስታቸው መለሰ ማለት እኮ ነው። ወደ ርስታቸው መለሳቸው ማለት ነው። ስለዚህ ክርስቶስ ይህንን ሲያደርግ ዲያብሎስ ባዶውን ቀረ፣ ሲኦልም ባዶ አስቀራት ነው የሚላል። እንግዲህ በትንሣኤው ብርሃን ሰላም ተበሰረ ነው። የትንሣኤ ብርሃን በሲኦልም ላሉት ነፍሳት ብስራት ነው። በምድርም ሳለ መላእክት ራሱ ለእነ ማርያም መግደላዊት አብስረዋቸዋል። እንደተናገረው ተነስተዋል ትፈልጉታላችሁ ብሎ መላእክቱ መላኩ ራሱ እንደገና አብስሯቸዋል። ለማን? ለእነ ማርያም መግደላዊት። እንግዲህ መላእክት የሚያበስሩ ናቸው፣ የምስራችን ነጋሪዎች ናቸው መላእክት። እና በዚህ እኛን የሰው ልጆችን ነፃ ያወጣ ነው ማለት ነው። በትንቢት ቃል ያው ቅዱስ ዳዊት ተናግሮታል ቀደም ብሎ ማለት ነው። ነፍሴን በሲኦል አትተዋትምና እስከ መጨረሻው ነፍሴን በሲኦል አትተዋትም። ስለዚህ ምንድነው ነፍስ በሲኦል ብቻ በግዞት ብቻ እንደማትኖር በትንቢትም ቀድሞ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አናግሮ ነበረ። ይህም በመዝሙረ ዳዊት መዝሙር 15 ቁጥር 10 ላይ የሚገኝ ኃይለ ቃል ነው። ሌላ ክርስቶስ ደግሞ ምንድን ነው ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው አንድ ቃል አለ። ምን ይላል? እሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ስለ ሰው ልጆች ለኃጢአት ተላልፎ ተሰጠ ይላል። ተሰጥቶ ሞቷልና ይላል በስጋ ሞተ ሲል በፈቃዱ ሞተ ማለት ነው። በፈቃዱ ሞተ ማለት ነው። በስጋ ሞተ ይላል። በፈቃዱ ሞተ፣ ወዶ ፈቅዶ፣ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሞተ ይላል። ስጋውን ከነፍሱ ለየ፣ በራሱ ፈቃድ ለየ። ምንድን ነው ግን በመንፈስ ግን ሕያው ሆነ ይላል። ይሄ ቅዱስ ጴጥሮስ የሚናገረው ኃይለ ቃል ነው። በመንፈስ ሕያው ሆነ ሲል ነፍስ ሕያዊት ነች። ለምን? ሕያው ከሆነ ከመለኮት ጋርም ደግሞ ተዋህዳለች። አዋቂ ከሆነ ዘመን ከማይቆጠርለት መለኮት ጋር አንድ ሆናለች። በነፍሱ ሕያው ሆነ ሲባል ያ ከመለኮት ጋር የተዋህደች ነፍስ ሕያዊት ነፍስ ነች ማለት ነው። ሕያዊት ነፍስ ነች። ስለዚህ ሰው ብለን ስጠራ ሰው የሚያሰኘው ሰባት ነገር ነው። አራቱ ባህርያተ ሥጋ፣ ሶስቱ ባህርያተ ነፍስ ነበሩ። ክርስቶስ ይህንን የተዋህደ የሰውን አካል ተዋህደ ስንል
የኛን አራቱ ባህሪያት ስጋችንን ሶስቱ ባህሪያት ነፍሳችንን መለኮት ተዋህዷል ማለት ነው። ይሄ ነው ቅዱስ ጴጥሮስ የሚነግረን የሚያስተምረን። እንግዲህ እርሱ ሕያው ሆነ ሲልም ስለ መለኮት ሕያውነትም ነው የሚናገረው። ስለዚህ መለኮት ሕያው መሆኑን በደንብ አድርጎ በቅዱስ ጴጥሮስ አድሮ ያው ነግሮናል ነው። ስለዚህ ምንድነው ስጋዬ ደግሞ በተስፋ ታድራለች የሚል የዳዊት መዝሙር አለ። በጣም ይገርም። ለምንድነው ትንሣኤ ነው ተስፋ ትንሣኤ ነው። ያችን ትንሣኤ ተስፋ አድርጋ ስጋዬ በተስፋ ምን ትላለች ታድራለች አለ። በቃ በመቃብር እንትምት በተስፋ በመቃብር ትወርዳለች ግን በተስፋ ታድራለች ሲል ትንሣኤን ተስፋ አድርጋ ትኖራለች ብሎ ለመናገር ነው ቅዱስ ዳዊትም ይህን የተናገረ። እንግዲህ ያው ተስፋ ትንሣኤ በተዋህዶ እንግዲህ ስጋ ወደ መቃብር የወረደበት መለኮት ደግሞ ወደ ሲኦል የሄደበትን በደንብ አድርጎ የሚያሳየን ነው። ያ በትንቢተ ሆሴዕም የተነገረ ቃል አለ፣ ወደ እግዚአብሔር እንመለስ እርሱ ሰብሮናልና። ይሄ ምንድን በሞተ ስጋ ላይ ሞተ ነፍስ ጨምሮ ተፈርዶብናል ነበር። ተሰብረናል በስጋችንም በነፍሳችን። ስለዚህ ተሰብረን ነበርና ነው ሲናገር፣ በስጋም በነፍስ ተሰብረን። እርሱ ራሱ ምን ያደርገናል? ይፈውሰናል። ለምን? በስጋችንም በነፍሳችን ወደ መቃብር ወርዶ የስጋ ሞትን አጥፍቶ ወደ ሲኦልም ወርዶ ነፍሳችንን ነጻ አውጥቶ እሱ ራሱ ምን ያደርገናል? ያድነናል፣ ይፈውሰናል የሚል በትንቢተ ሆሴዕ የተነገረ ቃል ነበረ። እንግዲህ ይህ ምንድነው መርገመ ስጋ መርገመ ነፍስን ያስወግድልናል፣ ያርቅልናል ብሎ የተናገረው ቃል በሞት ወደ ህይወት፣ ከሞት ወደ ህይወት ያሸጋገረናል። እርሱም መጥቶናል፣ እርሱም ይጠግነናል። ምንድን በኃጢአታችን ምክንያት ተቀተናል። ለምን? አምላካችን ህያው አምላክ ፈራጅ አምላክ። ይህ ምንድን ፈታሂ በጽድቅ ኮናኒ በርእት ነው። ፈታሂ በጽድቅ ሲባል በእውነት በቃ እሱ የሚፈርድ አምላክ ነው። ፍትሁ እውነተኛ ፍትህ ነው ክርስቶስ የሚሰጠው አምላካችን የሚሰጠው። ስለዚህ በደለ የበደለው ተቀጥቷል ያዳም። ስለዚህ ይሄንን በትንቢተ ሆሴዕ ላይም እንግዲህ አስቀድሞ የተነገሩ ቃል ናቸው። ስለዚህ ያ የሰበረን አምላክ በትንሣኤው ደግሞ ምንድን ነው አክብሮናል፣ አንስቶናል፣ ጠግኖናል፣ ፈውሶናል የሚለውን በደንብ አድርጎ ያው የሚነግረን ነው። እንደዚህ እያለ ያው ብዙ ቃለ እግዚአብሔሩ እንዲሁ ይቀጥላል። ያው ትንሣኤን ስናነሳ ያው ረጅም ነው መቼም ምስጢረ ትንሣኤ። መዝሙሮቻችንና ጉዳዮቻቸው ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። የመዝሙሮቻችንና ጉዳዮቻቸው ዝግጅታችን አርብ ከቀኑ 6 ሰዓት ከ35 እስከ 6 ሰዓት ከ55 እንዲሁም በድጋሜ ዘወትር ሰኞ ከ6 ሰዓት ከ35 እስከ 6 ሰዓት ከ55 በድምጸ ተዋህዶ ሬዲዮ ይቀርባል። መዝሙሮቻችንና ጉዳዮቻቸው። የተወደዳችሁ አድማጮቻችን የመዝሙሮቻችንና ጉዳዮቻቸው ዝግጅታችንን አድምጠን ተመልሰን ተገናኝተናል። ጠቃሚ ትምህርት እያገኛችሁባቸው እንደሆነ ተስፋ እናደርጋለን። በዝግጅቶቻችን ላይ የሚኖሯችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962-1616-16 ልታደርሱን ትችላላችሁ። መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ 7ኛ ወለል በመምጣትም ሀሳባችሁን ልታጋሩን ትችላላችሁ። እንግዲህ ከዚህ በማስከተል ከወንድሜ ከዲያቆን መሳይ ጸጋው ጋር የጀመርኩትን ውይይት ነው የምቀጥለው። ቅድም የሚሻሚሾን በዓል መቼ ይከበራል ብለን ጠይቀን መልስ አገኘን። እነማን በከበራው ላይ ይሳተፋሉ የሚለውንም ምላሽ አግኝተናል። ዲያቆን መሳይ፣ ይህ በዓል ማኅበራዊ ፋይዳው እና ከሃይማኖታዊ አስተምህሮ ጋር ያለው ተዛምዶ ምንድን ነው የሚመስለው የሚለውን እንመልከት። እንግዲህ በዓል በሴቶች ነው የሚከወነው። ትልቅ ማኅበራዊ ፋይዳና ሃይማኖታዊ ፋይዳዎች አሉት። ማኅበራዊ ፋይዳውን ካየን እንግዲህ ሴቶች ናቸው ይህን ነገር የሚከውኑት። በዛ ሰዓት ነጻነት አላቸው። ነጻነቱ ግን ያው ራሳቸውን በመጠበቅ ራሳቸውን የሚቆጣጠሩበት ነው። ልክ እንደ ሻደይ ይፈቀድላቸዋል ይህን በዓል ለማክበር ከሶስት ሳምንት በፊት ጀምሮ የፈለጉትን ነገር እንዲያደርጉ አንድ ላይ በራሳቸው ነው እንትን የሚንቀሳቀሱ እና ይሄ ምክንያቱም ይሄ ብዙ ጊዜ ያልተለመደ ነው። በአፍሪካም በዓለም ላይ ሴቶች በባህል ውስጥ በጣም የሚሰጣቸው ብዙ ያን ያክል ነጻነት የላቸውም እና
ይሄ በኢትዮጵያ ውስጥ ትልቅ ክዋኔ ነው። ራሳቸው ለራሳቸው በራሳቸው የሚመሩበት ራሳቸው በራሳቸው አስተዳድረው ያን ባህል የሚከውኑበት ነው። ከወንዶች ነፃ በሆነ መንገድ በራሳቸው መንገድ የሚከውኑበት ውሎ ማዳራቸውም የትኛውንም ነገር በነፃነት የሚከውኑበት በዓል ስለሆነ ይሄ ከራስ በራስ መተማመን ጋር ተያይዞ ይሄ ሊድ ማኔጅ መምራት ጋር ተያይዞ ለሴቶች ትልቅ የሆነ ስነ ልቦናዊ ፋይዳ አለው። በሌላም በኩል ማህበራዊ ፋይዳ ያየን እንደሆን አካባቢው ላይ ይሄ በዓል በአካባቢ ያሉ ልጆች ሁሉም አይነት ማህበረሰብ ናቸው። እንግዲህ እንግዲህ አለ የተለያየ ክፍፍል ይኖራል። ሀብታም ድሃ የምንለው ባለጸጋ ድሃ የምንላቸው ሁሉም አንድ ላይ ነው። ምንም የማይለያይ ሁሉንም በእኩልነት የሚያሳትፍ በዓል ነው እና ይህ አንድ ላይ ማክበሩ አንድ ከሃይማኖታዊ ፋይዳው ባሻገር ማህበራዊ ስነ ልቦና የአካባቢን ማህበራዊ ስነ ልቦና ጠብቆ ያቆየ ነው። ወደፊትም ይጠብቃል ይሄ ነገር ማለት ነው። ስለዚህ እኩልነትም ያለበት መከባበር፣ መተባበር፣ በዓላትን አብሮ ማሳለፍ፣ ሀዘኑንም ደስታውንም በአንድ ላይ የሚያሳልፉበት ጊዜ ነው ማለት ነው። እንግዲህ ይሄ ባህል ሃይማኖታዊ ይዘቱ ያው ሙሾ ነው። እንግዲህ ሙሾ ነው የሚያወርዱት እነዚህ ልጆች ማለት ነው። እንደ ሀዘን ነው። ለምሳሌ በቤተክርስቲያን ውስጥ ከበሮ እየተመታ የክርስቶስ ስቅለት ይነገራል። የክርስቶስ መንገላታት፣ መሰቃየት እንደሚነገረው ሁሉ እነዚህም ልጆች በዜማ እየተጫወቱ ያን ነገር ነው የሚያነሱት እና ከቀናት በፊት ከሁለት ከሶስት ቀን በፊት ወደ ወጣ ብለው ወጣ ባለ ቦታ ላይ ድንጋይ ያመጣሉ። ሁለት እዛ አካባቢው ላይ ሚሻሚሾ የሚባል ድንጋይ ያለን በጣም ደማቅ ነው። ስታጋጨው በጣም ድምፅ የሚሰጥ ድንጋይ ነው፣ ነጭ ድንጋይ ነው። ያን ድንጋይ ይዞ ይመጣሉ። በዛት ያላቸው ድንጋዮች ይዞ ይመጣሉ። ከለሩ ነጭ ነው። አዎ ከለሩ ነጭ ነው። ያን በእለቱ በተለይ አርብ ሌሊት ላይ ሌሊት እነሱም አበባ ይጥላሉ እየዞሩ በየቤቱ ያው በቃ ክርስቶስ ተሰቀለ የሚለውን ያው ብስራት ክርስቶስ እንግዲህ እኛን ለማዳን ስለሆነ የተሰቀለው በአንድ በኩል ብስራት ነው፣ በሌላ በኩል ደግሞ ሀዘኑን ክርስቶስ ተሳተፉ ውጡ ነው። ወደ ቤተክርስቲያን ደወል እንደምታሰማው እነዚህ ምሎች የክርስቶስን አበባ እየጣሉ ነው፣ የክርስቶስን መሰቀል እየነገሩ ነው። ድንጋይ እየመቱ በየቤቱ ይዞራሉ ማለት ነው። ያ ድንጋው ይናገራሉ፣ እዚህ ነው የመጣ ነው ብለው አበባ ጥለናል እያሉ። ያ ድንጋይ እንግዲህ ምሳሌው ያ ድንጋይ ክርስቶስ ያው በጥፊ እንደተመታ መመታቱን መሰቃየቱን የሚያሳይ ነው። ነጭም ሆኖ ክርስቶስ በባህሪው ህድፈት ኃጢአት የሌለበት የሚከሰስበት የሚወቀስበት ነገር አለመኖሩ ንጹሐ ባህሪ መሆኑን ይወክላል። ልክ እንደዛ ነው እንግዲህ ይሄን ነገር ነው እንግዲህ የሚከውኑት እነዚህ ልጆች እያማቱ የጌታችን ኢየሱስ ክርስቶስ በጥፊ መመታቱን ይገልጻሉ። በራሳቸው ዜማ በራሳቸው አተያይ ማለት ነው። ከዛ ከሰዓት ልክ እንደ የኒቅላ ከሰዓት ዱቄት ይሰጣቸዋል። ከዛ ቅዳሜ ይጋግራል ለእሁድ ማለት ነው። እሁድ ያ ፕሮግራሙ ይካሄዳል ማለት ነው። ፕሮግራም የፋሲካ ዕለት ማለት ነው። እስከ ዳግም ትንሳኤ ሊቀጥል ይችላል። ግን ያ የሚበላውም ነገር የሚጠጣውም ነገር አብሮ አካባቢው ላይ ካሉ ትልልቅ ሰዎች ይሄ ባህሉን የሚከውኑት ወጣቶች ሴቶች ቢሆኑም መጨረሻ ላይ ግን አብረው የሚሳተፉት ምግብ የሚመገቡት የሚጠጣም የሚጠጡት አብረው ዶሮ ይታረዳል። እንዳልኩ በዚህ ሰዓት በጣም ለዶሮ ትልቅ እንትን ይሰጣል። የጴጥሮስን ቀስቃሽነት ወደ ንስሐ የጠራው እኮ ዶሮ ነው። ዶሮ ስለ ጮኸ ትዝ አለው የፈጣሪው ትእዛዝ። ዶሮ ሳይጮህ አንተ ትክደኛለህ ያለው የጌታው ትእዛዝ ትዝ አለው ዶሮ በመጮሁ እና ወደ ንስሐ መራ። አንድ አውራ ዶሮ እግሩን ተሰብሮ አንኩቱለት ስለ ሰንበት ምናምን እያሉ የራሳቸው ግጥሞች አላቸው። ስለ ዶሮ ሁሉ እያነሱ የሚገጥሙት እና ያ ዶሮ ይታረዳል፣ አብረው ይመገባሉ፣ አብረው ይሰነብታሉ እስከ ዳግም ትንሳኤ ድረስ። ሁሉም በየአካባቢ ያሉ ሰዎች አብረው ነው የሚያድሩት። ህፃናቱ አብረው፣ ወንዶቹ ለብቻቸው። አንድ ሰፋ ያለ ግቢ ላይ ይመረጥና በየአካባቢው ወንዶቹ አንድ ግቢ ላይ፣ ሴቶቹ አንድ ግቢ ላይ ያደራሉ። ስለዚህ ይሄ ትልቅ ማህበራዊ ፋይዳውም እነዚያ ልጆች በአንድ አካባቢ ያደጉ ልጆች ትልቅ የሆነ ግንኙነት፣ ትልቅ የሆነ መስተጋብር ይኖራቸዋል ማለት ነው። አድገውም ወደፊት ለሚፈዛ አካባቢ ላይ ለሚከወኑ ማህበራዊ ሃይማኖታዊ ክዋኔዎችም የእነዚህ ልጆች በየበዓላቱ አብሮ መሆን አብሮ በነፃነት ማሳለፍ
ትልቅ ማህበራዊ ፋይዳ አለው። ሃይማኖታዊ ፋይዳውም እንግዲህ አብሮ መተባበር፣ መከባበር፣ አብሮ እንግዲህ ፍቅር። እንግዲህ ጌታችን ከበዓለ ትንሣኤ በኋላ ሐዋርያት በአንድ ላይ ነበር የሚኖሩት። የአብሮ መኖራቸውም ሌሎችም እነሱን እያዩ ይደበልና በጣም በዝተው ነበር። ይሄም በዛ ልክ ነው። አብሮ መመገብ ነው። ሁሉም እያዋጣ በየአካባቢው ዱቄት ያዋጣል፣ የሚበላም ያዋጣል። አብሮ ነው የሚመገቡት ማለት ነው። አጠቃላይ የሚመጡትን ሳምንታት ከግድፍ በኋላ ያሉትን ሳምንታት በየቤቷቸው እንግዲህ በቤተክርስቲያን ውስጥ የሚከወን ሰንበቴ ማህበር አለ። ይሄ ደግሞ ባህላዊ ይዘት ያለው ሆኖ በየአካባቢው በየሰፈሩ አብሮ የሚከወን ሁሉም ሰው እዛ ሰፈር ውስጥ አንድም ባይተዋር አይኖርም። ሁሉም እዛ ቤት ሄዶ አብሮ ያከብራል። አብሮ እንግዲህ ከበዓለ ትንሣኤው ደግሞ ደስታውንም አብሮ ይካፈላል ማለት ነው። ግሩም ነው በእውነት። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ዲያቆን መሳይ ጸጋውም፣ የተወደዳችሁ አድማጮቻችን ከዲያቆን መሳይ ጋር እያካሄድን ያለነው መረጃ ሰጭ ውይይት አልተጠናቀቀም፣ እንቀጥላለን። አንድ ዝማሬ እንሰማና በማጠቃለያ መልእክት የምናነሳቸው ጥያቄዎች ይኖራሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። Time.
ዝማሬውን አድምጠን ተመለሰን እግዚአብሔር አምላካችን ለዘመሩልን ዝማሬ መላእክት ያሰማልን። እንግዲህ ዲያቆን መሳይ አሁን ወደ ማጠቃለያው ደረስን። ቀደም ብለን እንግዲህ ከበዓለ ትንሣኤ ጀምሮ በነበረን የሬዲዮ መርሃ ግብራችን ላይ በዋግምራ ማህበረሰብ ዘንድ የሚኖረው ህዝባችን ኦርቶዶክሳዊ ነው። እንግዲህ ቀደም ብለን ያየነው አንድ መረጃ አለ። ከ99.6% በላይ ኦርቶዶክሳውያን ሰዎች እንደሚኖሩበት ተረድተናል። እና እንግዲህ ያ ማህበረሰብ ሙሉ ለሙሉ ክርስቲያን የሆነው ማህበረሰብ ባህሉን አብሮነቱን ካዘለቀባቸው ሴቶች የሚበዙት ወይም ሁሉም ማለት ይቻላል ከቅድስት ቤተክርስቲያን የተገኙ አስተምህሮች የቀነበቡት ባህል ነው፣ እሴት ነው ብለን መውሰድ እንችላለን። እንዲያው እነዚህ አይነት ከበራዎች፣ ህዝባዊ በዓላት፣ ሃይማኖትን መሰረት ያደረጉ ከበራዎች በአግባቡ ተጠንተው ተሰንደው ከትውልድ ወደ ትውልድ እንዲተላለፍ በሌላው ማህበረሰብ ዘንድም የሚኖሩ ወገኖቻችን እንዲያውቁት ቢደረግ ፋይዳው ብዙ ነው፣ ጥቅሙ ብዙ ነው። እና በዚህ አንጻር አንተ የምትመራው የዞኑ የባህልና ቱሪዝም ቢሮ ምን ሰርቷል? እንግዲህ ሻደይ አለ። የሻደይ በዓል በጣም ትልቅ በዓል ነው። የእመቤታችንን ትንሣኤና እርገት ተመስርቶ ልክ እንደ ትግራዩ አሸንዳ ሁሉ በዓል ይከበራል። እና እንደነዚህ የመሳሰሉ በጣም ቱባ በጣም ሀብታም የሆኑ ባህሎቻችን በወጉ ተጠንተውና ተሰንደው ይገኛሉ ወይ? ምን ይሰራል በዚህ ረገድ? ማህበረሰቡ ማንነቱን እሴቱን እንዳይጥል የሆነ ጊዜ በኋላ የዛሬ ምናምን ዓመት በፊት እንዲህ ነገር ነበረን እያለ እንዳይናገር ታሪክ ተራኪ እንዳይሆን ተጠብቆለት እንዲቆይ ከማድረግ አንጻር ምን አይነት ጥረቶች አሉ? ምን ተሰርቷል? ምንስ መሰራት አለበት ትላለህ? እንግዲህ እዚህ ላይ በጣም ሀገራችን ኢትዮጵያ እንግዲህ የሚዳሰሱ እና የማይዳሰሱ ቅርሶች የበርካታ ቅርሶች ባለቤት ናት። ከእነዚያ ውስጥ ደግሞ ቤተ ክርስቲያን በጣም የአንበሳውን ድርሻ ትይዛለች። ኢትዮጵያ ብዙ ነገሮች እንግዲህ አብርክ እንግዲህ የላሊበላ ውቅር ቤተ ክርስቲያናት፣ አክሱም የትል ብዙ ልንጠቅሳቸው የምንችላቸው የሚዳሰሱ ቅርሶች አሉ። ከዛም ባሻገር የማይዳሰሱ ቅርሶች የምንላቸው እንደ ጥምቀት፣ እንደ መስቀል፣ የሻደይ ምናምን ሁሉ በዓላት እዚህ ሃይማኖታዊ መሰረት ያላቸው በዓላት ናቸው። እነዚህ ደግሞ ትልቅ አስተዋጽኦ አድርገዋል። እንግዲህ አሁን ላይ እያደረጉ ካሉት የቱሪዝም አስተዋጽኦ በላይ ትልቁ ነገራቸው አገሪቱ ውስጥ ያለው ይሄ አብሮ የመኖር ሴት ሃይማኖታዊ ሴት እንዲቀጥል የህዝቡ ማንነቱም በሌሎች የውጫዊ ተጽዕኖዎች እንዳይበረዝ ትልቅ አስተዋጽኦ አድርገዋል። ምክንያቱም እነዚህ ባህሎች እና ታሪኮች ባህልና ታሪክ የሌለው ህዝብ እንደ ህዝብ መቀጠል አይችልም። እንደ ህዝብ ካልቀጠለ ደግሞ ሃይማኖትም ሁሉም ነገሮች በተለያየ ተጽዕኖ ውስጥ ስለሚወድቁ ማለት ነው። እነዚህ ስለዚህ እነዚህን መጠበቅ ናሉ ከቤተ ክርስቲያንም ከመንግስትም ከሁሉም ሁሉም የየራሱ ድርሻ አለው። እንዳልኩ እነዚህ ትልልቅ ቅርሶች የምንላቸው ለምሳሌ አክሱምን፣ ውቅር የአብያተ ክርስቲያናት፣ የላሊበላ ውቅር አብያተ ክርስቲያናት፣ እነዚህ ትልልቅ ጉዳት እየደረሰባቸው ነው። ለምሳሌ በዚህ ሰዓት እነዚህ ትልቁ ነገር ከኢኮኖሚው በላይ ትልቁ የሃይማኖታችን ማንነቶች መሰረቶች ናቸው። በጣም የሚያሳስበን እነዚህን ማጣት የሌለብን ከየትኛውም ነገር በላይ የሃይማኖታችን መሰረት ስለሆኑ ነው ማለት ነው። ስለዚህ እነዚህን መጠበቅ የሁላችንም ኃላፊነት ነው፣ የመንግስትም የህዝብም ማለት ነው። ያው መንግስት ማለት በራሱ ህዝብ ስለሆነ ማለት ነው። በሌላ በኩል እነዚህ የማይዳሰሱትም በዛ ልክ ነው ጉዳት እየደረሰባቸው ያለው። እንደውም ከሚዳሰሱት ይልቅ የማይዳሰሱ ቅርሶች የምንላቸው በፍጥነት ተጋላጭ ናቸው። የባህል ወረራ፣ ለተለያየ ነገር በጣም የተጋለጡ ናቸው። አብዛኛዎቹ እነዚህ መንፈሳዊ ባህላዊ እነዚህ ክዋኔዎች የምንላቸው ይሄ ከዘመናዊነት ከግሎባላይዜሽን ጋር በፍጥነት በመጥፋት ላይ ይገኛሉ ማለት ነው። በዛ ልክ ደግሞ እንግዲህ በብዛት አብዛኛዎቹ እነዚህ ባህላዊ እንትኖች አልተሰነዱም፣ ዶክሜንት አልሆኑም፣ አልተጠኑምም። አብዛኛዎቹ እንግዲህ ከአሁን ሻደይ ለምሳሌ የተሻለ ከሌላው በተለየ መንገድ ተጠንቷል። ለዩኒስኮም ጥያቄው ቀርቦ በሂደት ላይ ያለ ሂደት ነው። እንግዲህ ሻደይ በዓል ማለት ነው። ሻደይ እንግዲህ በተለያዩ አካባቢዎች የሚከበር ነው። እነዚህ የሽውዬ የኒቅላ በዓላት የምንላቸው እንግዲህ ጥንት በስፋት ሲከወኑ የነበሩ በዓሎች ናቸው። እንግዲህ በተለይ በዚህ በሰሜን ኢትዮጵያ ውስጥ ማለት ነው። አሁን
በተለይ አሁን በዚህ በዋግ እና በዚህ በላስታ አካባቢ ዙሪያውን ነው የቀሩት እነዚህ በዓላት ማለት ነው። እነዚህም ነገ እንዳይጠፉ እኛ እንደ ባህልና ቱሪዝም ያው ዶክመንቴሽን እንሰራለን። አመት በየአመቱ ሲመጣ ደግሞ እንደዚህ ከተለያዩ የሚዲያ አካላት ጋር በመገናኘት ያ በዓል እንዲተላለፍ እናደርጋለን። ጥና ይሄ ግን ይሄም ሆኖ በቂ አይደለም እንደ ሀገር፣ ምክንያቱም ሀገራዊ ሀብቶቻችን ናቸው። ልክ እንደነ ላሊበላ እንደ ሌሎችም ቅርሶቻችን ዓለም ሊጠቀምባቸው የኢትዮጵያ ሕዝብ ሊጠቀምባቸው የሚገቡ ባህላዊ ቅርሶች ናቸው እና እዛ ዞን ላይ በተጠና ጥናት ብቻ እነዚህን መጠበቅ ይቻላል ብዬ አላስብም። እንደ በፌዴራል ደረጃ የተለያዩ አካላት ትኩረት ሊሰጧቸው ይገባል። ህዝቡም ደግሞ የራሱ አድርጎ ሊከውናቸው የሚገቡ በዓላቶች ናቸው እነዚህ። ኢትዮጵያ የጥንቱን የኢትዮጵያ ክርስትና የሚያሳዩ ባህላዊ ኢትዮጵያን ክርስትና ባህላዊ ሀገራዊ መሰረት አለው ስንል እነዚህ ነው ልንጠቅስ የምንችለው እና ይህን እንደ አጠቃላይ እንደ ክርስትና እምነትም እንደ መንግስትም ቢጠበቁ ከሃይማኖታዊ ፋይዳ ከማህበራዊ ፋይዳቸው ባሻገር ነገም ደግሞ ለኢኮኖሚያችንም ራሱ የገቢ ምንጭ መሆን የሚችሉ ናቸው እና እነዚህን እኛ ያው የራሳችን ስራ እየሰራን ነው። ግን እነዚህ ሀብቶች ሁሉም ስለሆኑ የሚመለከተው ሁሉም ይመለከተዋል እና የሚመለከተው ሁሉ ትኩረት ሰጥቶ ወደ ህዝበት በማስተዋወቅም በመጠበቅም በሁሉም ደረጃ እነዚህን በዓላት ወደፊት ብናሳልፋቸው ብናስቀጥላቸው ከታሪክ ተወቃሽነት እንድናለን ማለት ነው። በጣም አመሰግናለሁ። ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ባህላዊ ግን ደግሞ ሃይማኖታዊ አስተምህሮ እና ታሪክ የትመጣነት ያለባቸው በጣም ክርስትናችንን፣ ስርዓታችንን፣ ማንነታችንን የመግለጽ አቅም ያላቸው ባህሎቻችንን እንለያቸው፣ እናጥናቸው፣ እንወቃቸው፣ እንሰንዳቸው፣ እንተግብራቸው፣ የሚተገብሩትንም እናበረታታቸው የሚለው መልእክታችን ነው። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም እናመሰግናለን። ዲያቆን መሳይ ጸጋው በዋግምራ ዞን የባህልና ቱሪዝም ቢሮ ኃላፊ የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ እንዲሁም ከዋግምራ ማህበረሰብ ጋር በተያያዘ የሚከበሩ በዓላትን አከባበራቸውና የትመጣነታቸውን በተመለከተ ላነሳናቸው ጥያቄዎች ለሰጠን ምላሽ በእናንተ በአድማጮቻችን ስም በፈጣሪያችን በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋህዶ የሬዲዮ ዝግጅታችን በዚሁ ይጠናቀቃል። የማህበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።